የ90ዎቹ ጊዜያችንን ካደመቁልን በፊልም በሙዚቃ ክሊፕ እንዲሁም በሞዴሊንግ ህይወቷ ምናቃት ሰብለወንጌል ጸጋ የትናት ብለን የተወለደችበት ያደገችበት ቢሾፍቱ ከተማ ሄደን ቆንጆ ቆይታ ከሰብለወንጌል ጸጋ ጋር ምናደርግ ነው የሚሆነው። አብራችሁን ቆዩ። እንግዲህ ደብረ ዘይት ከተማ ገብተን ደሞ ሰብለን ልናገኛት ወደዛው ተቃርበን ያለ ነው። እስቲ ሰብለ እንዴት ሆናት ተጠብቀናለች ምን ላይ ነው ያለችው አብረን ቆይታ እናደርግ ነው የሚሆነው። ሰብዬ ላይ ምን ቆንጆ እንዴት ነሽ? ደህና ነሽ? ደህና መጣሽ? እንኳን ደህና ቆየሽልኝ። ሰብዬ ደህና ነሽ? አዎ እንዴት ነሽ? ሆነናል። ደህና ነሽ? ረጅም ይሁን እንግዲህ እንደዚህ አይነት ረጅም ማለት ስለሆነም ረጅም ነሽ። እንዴት ነሽ? አለሁልሽ። እግዚአብሔር ይመስገን። እባክሽ ቁጭ በይ። በስንት ጊዜያችን ተገናኘ። እንዴት ነሽ? አለሁልሽ። ቆንጆ ነው ያለሽ። ያንቺን በጣም አልተቀየርሽም? ትንሽ እኔ ተቀየረሽ ተብቀኛልሽ። ምንም አልተቀየርሽም። ምንም ተመስገን። ደህና ነሽ? ደህና ነኝ። እንዴት ነሽ? ችም ጊዜ ሁሉ ሰላም? ሁሉ በጣም ሰላም። እግዚአብሔር ይመስገን። ደህና ነኝ። ከአይናችን ከጠፋሽ 20 አመት አላስቆጥርሽ። 20 አመት እንኳን አይሆነው ግን ያ ከጀመርኩኝ ነው 20 አመት የሆነኝ። አይ ከጠፋሽ እንዳይሆን ብዬ ነው። አይ ከጠፋ እንኳን አንድ 11 አመት ከቆጣሽ ራሱ ስንት ጊዜ ሆነሽ? 11 ለመጀመሪያ ጊዜ ነው የመጣሽው አሁን ደብረ ዘይት ሀሰብሊ ብዙ ሰው ነው የሚያስታውሳት በእርግጠኝነት። ገና ብዙ ወደ ኋላ እየወሰድኩሽ ወደፊት እያመጣሁሽ እንጫወታለን። እንግዲህ ትንሽ ሳሰጭኛለሽ ስራ ላይ ሆነሽ ነው የመጣሁት። ችግር የለም ችግር የለም። ወደ ታች ሄደ። እሺ እችን አስቀምጠሽ እሺ። ሰብሊ ይጠብቅሻል። ሉላዬ ይቅርታ አስቀመጥኩሽ። አይ ችግር የለም። እንዴት ሬዲ ነሽ? እሺ ምን ላግዝ? ምን ይዘው ነገር አለ? ሁሉም ይይዛለሁ። አዎ ከስንት ዓመት መጠፋፋት በኋላ ክረምት ላይ ነው የመጣሽው። እንግዲህ እንዲህ እንዲህ እያለ መሄድ ነው ዛሬ። ትንሽ ረዘም ረዘም ብለ እንዴት አገኘሽ ግን ደብረ ዘይት አዲስ አበባ? ቆንጆ ነው፣ ብዙ ነገሩ ተቀያይሯል። ስቴጅ እንዴት ነው? በምን አዲስ ነገር አየሽ? ብዙ ነገር፣ ሁሉም ነገር አዲስ ነው። ኧረ እባክሽ ፊልሙ ሞዴሊንጉ ምናምን እንዴት አገኘሽ? ዞር ዞር ብለሽ የማየት አጋጣሚ ውስጥ ነበረሽ? እሱን የማየት አጋጣሚ እንኳን አልነበረኝም። እስቲ ወደ ኋላ ልበልስሽ እና ሰብሊ ሞዴሊንግን እንዴት ጀመረች? ከሱ ነው የተጀመረው የፊልሙም የሙዚቃ ክሊፖቹም ከዛ በኋላ ስለነበር የመጡት። ሰብሊ ሞዴሊንግ እንዴት ጀመረች? እንዴት ነበር ጅማሯ? ምን ይመስላል? የመጀመሪያ ወደ መድረክ ያመጣኝ ሚስ ኢትዮጵያ 2003 ላይ እና ሀያት የነበሩበት የሆነችበት ያ ነው የመጀመሪያ የመድረክ ልምዴ። ምንም ልምድ አልነበረኝም። እዛ ላይ ነበር መጀመሪያ የተሳተፍኩት የነበረው። ከዛ በኋላ ከተከተለና በመሀል አንድ ፊልም ገባ ወይስ ሚስ አፍሪካ መጣ? ፊልሙ መጣ እጣ ፈንታ። ከእጣ ፈንታ በኋላ ሚስ አፍሪካ መጣ። ከዛ እያሉ እያሉ ሌሎቹ ስራዎች በጠቅላላ መጡ። እንዴት እድሉን አገኘሽ? ውድድሩ ምን ይመስል ነበረ? ሚስ አፍሪካ በጣም ቆንጆ ነበር። ለኔክስት ዲዛይነር ሳራ ነበረች ያዘጋጀችው የነበረችው። ሰው በደንብ በቃ ጓጉቶ የጠበቀው የነበረው ነገር ነው። አዲስ አበባ ሂልተን ላይ ነበረ የተካሄደ የነበረው። መጀመሪያ ብዙ ሰው ነበር የተመዘገበ የነበረው፣ ግን ኢትዮጵያን ወክለን የተወዳደር ነው። ሶስት ልጆች ነበር። ማን ማን ነበራችሁ? እኔ፣ ሰላም ሰላማዊት አዳሙ እና ትንግርት፣ ሶስታችን ነበርን። ትንግርት አጋጣሚ ሆኖ ሳውዝ አፍሪካ የሆነ ሾው ነበራት እዛ
ሾው ይሁን ፎቶሹት እንደዛ ነገር ነበርት እኔና ሰላም ብቻ ነበር የተወዳደር ነው አጋጣሚ ሆኖ እኔ አሸነፍኩኝ ሰላም ደሞ ፎቶጄኒክ የሚለውን አሸነፍኩ ምን ነበር ሽልማቱ ምን አገኛችሁ ይዛን ግዜ ታቀልሽ ቆንጆ ነው ደደር ሲ ዘጋጅ ብዙ ነገር ነው ፕሮሚስ የሚደረግልሽ ይሄን ታገኛለሽ እዚህ ቦታ ትሄጃለሽ ማምን ረጅም ጊዜ ስለነበር አሁን ይሄ ነው ብዬ የምነግርሽ ነገር የለኝም ግን ጥሩ ነበር በሰዓቱ ከዛ በኋላ ግን ሰብሊ ደሞ ሌላ የሞዴሊንግ አስተማሪ ነበርሽ አስተምሬ ነበርው ሚስ ሞዴሊንግ ሳሚ እሱ ሚስ ሞዴሊንግ ሚል ትምህርት ቤት ነበርው እሱ ጋር ነበር አስተምሬ ነበርው ደስ ይላል ልጆቹም ያን ያህል የሚከብዱ አልነበሩም እንደ ጓደኛ ነገር ነው በሳምንቱ ለቀን ነው ቅዳሜና እሁድ ነው የሚማሩት ያን ያህል ብዙ ከባድ አልነበረም ያው ማስተምራቸው ካቶክ ነው እና ከመድረክ ጀርባ የሚሆነው ነገር ነበር አስተምራቸው የነበረ ካቶክ ትዝልሽ ታስተምራሽ እንዴት እንደነበረ አሳየኝ ልልሽ ነው ምን እየተበጫጨ ይክራም ካቶክ ተረጅም ጊዜ ረስተሽዋል ረስቸዋለሁ ለምን አሁን በዚህ ሰውነት ዋ ይደረጋ አይኔ ሊሞክር ባይሆን እስቲ እስቲ እንደ ተማሪዎችሽ ነኝ አይ መንገዱም ስለማይመች ነው ማለት ለመናገር ጥሩ ነው ያለሽ አንቺ እንደውም ጥሩ ካረክሽ ሞክር ያለው ሰብሪዬ እንግዲህ ደብረዘይት ልጅ ነሽ ደብረዘይት ደግሞ በውሃ ነው የሚታወቀውና ከመጣን አይቀር ውሃ ላይ ቁጭ ነን ደግሞ ትንሽ እንጫወት ብዬ ነው በርግጥ ጫማችን አይመችም ግን አውልቀንም ቢሆን ባዶራችን እንገባለን እንገባለን ውሃ ላይ ግን እንደልሽ ሰብሪዬ ያ ደብረዘይት ልጅ ነኝ ብቻም አላሳፈራቸው ስለዚህ እንግባ እንግባ እና ሰብሊ ሞዴሊንግ ትምህርት ቤት ያለች ግን ማንን አስተምራለች አሁን ከመናቃች ብዙ አሉ ግን አሁን በደንብ ሚዲያው ላይ የሚታወቁት ጸዮት አበበ ዳኒ አፍሪካ ልደት አሁን አሜሪካን ያለው አሁን እሱም አሜሪካን ያለው ብዙ አሉ ግን ያ አሁን ከሚታወቁት ውስጥ ትገናኛላችሁ አዎ እንገናኛለን አልፎ አልፎ እጣ ፋንታፊ እንዴት ተሰራ እንዴት ካስት ተደረገሽ ሌላ ልጅ ነበርሽ ካስት የተደረገች ፋሽን ሾው ስንሰራ ስሙን ረሳሁት እንጂ ፊልም መስራት ትፈልጋላችሁ ወይ ብሎ ሲል አዎ ሁላችንም አዎ አዎ አሉ ማአት ሞዴሎች ነበር ሁላችሁም ትፈልጉ ነበር ሁላችንም እንፈልግ ነበርና ሄድን 4 ኪሎ ጋር ነበር ቢሮው የተስፋይ ማሙ ነበር ፕሮዲውሰር ያደረገው ወይስ ዳይሬክተሩ ነበር ዳይሬክተሩ ፕሮዲውሰሩ እሱና ባለቤቱ ናቸው ለሁለት የሰሩት እና ሄድን ሌላ ልጅ ነበር አጋጣሚ ሆኖ የኔን ካራክተር የምትጫወተው የነበረችው እና ሲያይ ካራክተርሽን ላስተውሳት እስቲ ማለት ነው መንበረ እና ስክሪፕት ተሰጠን እና ስናነበው እንግዲህ እሱ የሳላት ልጅ እኔ ትሁን አላቅም እና ያው በዛ አጋጣሚ ሰራሁን ጣፈንታ እንዴት አገኘሽ ለኔ ትምህርት ቤት ነው እሱ ምክንያቱም የመጀመሪያ ነው እንደዚህ እንትን ዲያሎግ ለማንበብ ከሰው ጋር እንትን ለማድረግ ካሜራ ፊት ለመቅረብ ሌላው ያው ካትወክ ነው የምታረጊው ካሜራው በተለያየ ቦታ ነው ያለው ይሄ ግን አክሽን አለው ከት አለው ይደጋገማል ቁጣ አለው ዳይሬክተሮቱ ሊጮውብሽ ይችላሉ ምናምን ብዙ ነገር አለውና ለኔ ትምህርት ቤት ነበር ምን ነበሩበት ተጣፋንታ ላይ ብዙ ታዋቂ አርቲስቶች ነበሩበት ይገረም ደጀኔ ነበር ጀመረ ሰፋ ነበረችበት አዎ ጋሽኬታቸው ነበረበት አሁን የለም በህይወት ነፍሲ ማር አሜን ነፍሲ ማር ያ ብዙ ነበሩበት ተመልካች እንዴት ነበር አቀባበሉ ምን ይመስል ነበር ኦ በጣም ነበር የሚወደድ የነበረው የሚገርምሽ ነገር በጣም ከዛ ደግሞ ከጣፋንታ በኋላ ወደ 5 ፊልሞች ነው የሰራሽ አዎ በር ከፈተ ጣፋንታ ትምህርት ቤት ሆነ ዘኪዮስ በር ከፈተ ሌላ ደግሞ ከዘኪዮስ ሌላ ቼበለው አፋንታ ነበር ቼበለው በጣም ተወዳጅ ፊልም ነበር ኮሜዲም ስለነበረ በደንብ ወደድ ነበረ ከቼበለው ደግሞ ቀጥሎ እንደገና ሂሮሺማ ከዛ አዲስ ፍቅር እነዚህ ፊልሞች ስለ ተሰሩ እንዴት ነበር አቀባበላቸው አቀባበላቸው ጥሩ ነበር ዲቪ በጣም በቃ ሰው በኮሜዲም ስለነበረ ያው ሸዋ ፈራው ታቂዋለሽ ጀምቢ ነች ጀምበር አሰፋና ሸዋ ፈራው አባቴ እናትና አባቴ ሆኖ ነበር
ሆነ ቤተሰብ ነገር ነው ሲሰራ ራሱ ሙሉ ቤተሰቡ ዲቪ ደርሶት ሙሉ ቤተሰቡ ዲቪ ደርሶት ያው አሜሪካ ለመሄድ ያለው ትንቅንቅ ልክ ፊልሙ ላይ ከሰራችሁት በኋላ ግን ማለት ነው ፊልሙ ላይ ያለው ትንቅንቅ ነው እንዴ አሜሪካ ነገር አንቺ አሜሪካም ሲል አንቺ የሚጠበቅሽ ወይስ እንዴት ሆነ አገኘሽው ይገባው ነበር ያው ሁሉ ትንቅንቅ አይ አይገባው እዚህ ሆነ እንደምናስበው አይደለም እዚህ ሆነን የምናስበው ፊልም ላይ የምናየውን ነገር ነው የሚያሳዩን ነገር ማለት ነው እዛ ግን ሄደን ባይናችን ስናየው ሁለት የተለያየ ነገር ነው የሚሆነው በጣም ብዙ ማጠብቂው ነገር ልታይ ትችያለሽ ግን ያው የህይወት አጋጣሚ ደግሞ የሚያረግሽ ቦታ አይታወቅም ያለውን ነገር አቻችለሽ ዘኪዮስ ጋር ደግሞ እንደምታ ዘኪዮስ ከረሱ ጀምሮ ራሱ የሆነ ሄድስ አፕ ሊሰጥ ነገር አለ አይደል እውነት ነው እውነት ነው ዘኪዮስ ደግሞ እንዴት ነበር ዘኪዮስን እስቲ አስተዋውሽ ዘኪዮስን ስንሰራ እንደዛ ተቀባይነት ያገኛል ብያል ነበር እውነት ለመናገር ማለት ግን ሸዋፈራው ስላለበት በሰው ዘንድ ሸዋፈራው ያው በጣም ተቀባይነት ስላለው ኮሜዲም ደግሞ በደም ስለሚችልበት ጎመስ ተዋናይም ስለሆነ በደም ተዋጣለን ዓለም ሰገድ ነበርበት ዓለም ሰገድ ነበርበት እንዳሁን ተዋቂ ሳይሆን ማለት ነው የዘኪዮስ ጨዋታ ያልቀም ገና ብዙ ነው የምንጫወተው እንዳልኩ ከስሙ ጀምሮ ራሱ ሄታ የሚሰጥ ፊልም ስለሆነ እሱን እንጫወታለን ግን ፀሐይዋን በጣም ኃይለኛ የሆነች ስለሆነ ሰብሊ ትንሽ ደግሞ ጥላው ላይ ቁጭ ብለን ቀዝቀዝ ብለን ደግሞ ጨዋታችንን እንቀጥላለን ዛሬ አንላቀቅም እንግዲህ በስንት አመት ተገኝተሻል ድምጾሮ ዘባ ከመረልሽ ካልሆኖ ከኔ ዘከኛለሽ ተጠባ ሰብዬ እሺ እንግዲህ ጥሩ ጊዜ ያሳለፈን ነው ብዬ ተስፋ አረጋለሁ እውነት ነው አይ ጥሩ ጊዜ ያሳለፍኩ ነው ቀዝቀዝ ብለን ደግሞ እስቲ ጨዋታችንን እንቀጥላለን እሺ አቆምንበት ደግሞ ስመጣሽ ዘኪዮስ አይደል ቆም ነው አዎ ታሪኳን ትንሽ አስተዋውሽ እስቲ ዘኪዮስ ላይ ያለችውን ካራክተር በጣም ምስኪን ልጅ አባቷ የሞቱባት በሐዘን የተጎዳች ልጅ ወንድሟ ትንሽ ውጪ ውጪ ያለ የሚያስቸግራት ቤቱን ለማስተዳደር የምትሞክር ጸጉር ቤት የምትሰራለች ነች እንደዛ አይነት ልጅ ነች አሁን አሁን በፊት ከነበረው ፊልሙ በምን ያህል አድጓል ብለሽ ታስቢያለሽ በብዙ አድጓል አሁን ዝም ብዬ ሳየው አሁን ፊልም ለመስራት ቀላል ይመስለኛል ያኔ ግን ፊልም ለመስራት በጣም ብዙ ዋጋ ያስከፍላል ያን ጊዜ ወደዚህ ስራ ውስጥ ለመግባት ምን አይነት ፈተናዎች ነበሩት ምን ነበር ያደረግሽው ወደዚህ ሙያ ውስጥ ለመግባት እስቲ ያንን ደግሞ አጫውች እኔ ያው አጋጣሚ ተመቻችቶልኝ እንዳልኩሽ በአጋጣሚ ነው ሄድኩት ሙቪ መስራት ፍላጎት ውስጥ ቢኖርኝም ግን አልሞከርኩትም ፈራው ነበር ምን ሄድበት መንገድ ቀላል አይደለም አንደኛ እኔ ደብረ ዘይት ነው የምኖረው እየተመላለስኩ ነው የምሰራው ያን ያህል እዛኛው ኢንዱስትሪ ላይ ያለ ሰው ማቀው የለኝም ግን እዛ ቦታ ከገባሁኝ በኋላ ግን ቻሌንጁም በጣም ከባድ ነው በየቀኑ ጧጧት እየተነሳው መሄድ ነው አዲስ አበባ መሄድ ነበረብኝ በትራንስፖርት ነው የምሄደው ከዛ ታክሲ አለ ከዛ የምሳ አለ የምን አለ ሁሉ ነገር ወጪሽ ነው ራስሽ ነው የምትችው የሚከፈልሽ ያው በቃ ሙቪው ነው የምትሰራው ገንዘቡም ደግሞ ይዛል ያው ሆኖ ያህል አልነበረም ትንሽ የነበረ ክፍያው ወጪና ገቢሽ እንዴት ነበር ታዲያ ፍቅር ስላለን ነው የምንሰራው ብል ይቀልኛል በፊት የበፊቱ ማለት ገቢና ወጪሽ እኩል አይደለም ልብስ ከራስሽ ነው ሜካፕ እንኳን ነበረ ጸጉርሽ ራስሽ ነሽ የምትሰሪው የትራንስፖርት ራስሽ ነሽ የምታወጪው አዲስ አበባ ለሚኖር ሰው ምናልባት ሊቀለው ይችላል እነዚያ ወጪዎች ስለሚቀንሱላት ብዙ ቻሌንጆች አሉት ሌላ ዘጠናዎቹ ላይ ደግሞ ማደሳዊ መጽሔቶች ነበሩ እነ ቁ ቁም ነገር እነዚህ መጽሔቶች በብዛት ሞዴሎችን አክተሮችን ሙዚቀኞችን አርቱ ላይ ያሉ ሰዎችን ፊት ለፊት ገዛቸው ላይ አድርገው በደንብ ጥሩ ጽሑፎችም ይጻፉ ነበረ መጽሔቶቹ በጣም ትልቅ አስተዋጽኦ አድርገዋል ብዬ አስባለሁ ምክንያቱም በሳምንት አንድ ቀን ነው የሚታተሙት መጽሔቶቹ ቅዳሜ ነው የሚታተሙት የገበያው ውድድር አለ ሰው ደግሞ በቃ አሁን ዛሬ የወጣችሁን በሚቀጥለው ደግሞ የሚወጣው ማነው ስለምንድን ነው የሚጻፈው ስለምንድን ነው የሚወራው የሚደረገው ነገር ሁሉ ከልባቸው ነው የሚጽፉት ያደርኩት ነገር ያስተዋውቁን ነበረ ባሽ አሁን እኔ የሆነ ቦታ ላይ ከሆነ የሰራሁት አንድ ካምፓኒ ጋር ኦር ደግሞ አንድ የሆነ ዲዛይነር ጋር ከሆነ የሰራሁት ሌላኛው ዲዛይነር ስለ እኔ ሲጽፉ መድረክ ላይ የነበረኝን ነገር በቦታው ላይ ይኖራሉ ጋዜጠኞች በነገራችን ላይ ኢንተርቪው ያረጉሻል መድረክ ላይ ያለሽንም ነገር ራሳቸውም የራሳቸውን ማስተያየት ይሰጡሻል ከሁሉም አቅጣጫ ነው እነሱ የሚያዩት ያንን ነገር ማለት ነው ሰው ምን ይፈልጋል የሚለውን ነገር የሰው ልብ ትርታ ራሱ ያቁታል ምን ይፈልጋል ምን ቢጻፍ ሰው ያነባል የሚለውንም ነገር ስለሚያቁት ከልባቸው ስለነበረ ይሰሩት የነበረው
እናመሰግናለሽ። እሺ እናመሰግናለሁ። እና በጣም ቆንጆ ነበር ይሰራ ነበርቱ። ለሙያው እድገት በጣም ብዙ አስተዋጽኦ አድርጓል። ለሙዚቃውም፣ ለሞዴሉም፣ ለፊልሙም፣ ለሁሉም ነገር በጣም ብዙ አስተዋጽኦ አድርጓል። ብዙ ሰው ያስታውሳል ያስታውሰው ማላቀም እንግዲህ የመለያበሻ ጠቢው ሰለሞን የሚለው ሙዚቃ ቪዲዮ ክሊፕ ላይ አለሽ። በደንብ እየጨፈርሽ ተወለስና እንዴት ነበር የተሰራው? በጣም ነው ሰው የተቀበለው። ባለፈው እንደውም እያየሁ ነበር ቲክታክ ላይ እቺ ልጅ የጠፋች ምናምን ነገር የሚል ነገር የተገኝተሻል ታሪክ ወለዚህ ነው ማንላቀቅ ስለዚህ ነው እያየሁ ነበር። እና ሰው እስካሁን ይወደዋል። የሚገርምሽ ነገር ዘፈኑ ይሁን ቢቱ ይሁን ዜማ ከመረልሽ እና በጣም ቆንጆ ነበር። የሴት ልጅን ውበት የሚያደንቅበት ሙዚቃ ድምጾኖ ዜማ ከመረልሽ ቃቶኖ ከየተከኛልሽ ተጠ ክሊፕ ሰራለሁ ብዬ አስቤ አላቀም እውነት ለመናገር ማለት ነው። ሙቪውን ዳንስ ምናምን አልችልም ነበር። በቃ እንደዚህ ወይ እንደዚህ በጣም ጥሩ ይደነሽ እንደዛው ኝ እንደዛ ከሰማብል በፍቅር ነው በቃ የተሰራ የነበረው። እንደዛ ተሰርቶም ደግሞ ሰው ጋም ሲቀር ሰው በጣም ወደደው። ይገርም ፍቅር ወይስ በቀላ እህትሽ አለች ሸውት ታላቅ እህትሽ ጥበብ ከቤተሰብ ነው ወይስ ቤት ውስጥ አንቺ ነሽ የመጀመሪያ? እውነት እኔ ነኝ የገባሁት። ግን እሷም ያንን ፍቅር ወይስ በቀል ሰርታለች። እንደገና የወንድሜ ልጅም አለች አሁን አርት ተምራ የተመረቀች እንደዚህ በአክቲንግ ሙያ ውስጥ መግባት የምትፈልግ አለች። እሷም ተምራ የተመረቀች አለች። እንደገና ደግሞ ቤት ውስጥ በቃ በዩ ሁሉም መናችን ካንቺ በኋላ ነው ግን የጀመረችው ወይስ ከኔ በኋላ ነው የሰራችው? አዎ እሷን በቃ እሱን ፍቅር ወይስ በቀለን ሰርተ ጠፋች። ስለዚህ አሜሪካ ስቴዱ ምንድን ነው የሚያጠፋችሁ ግን? አንቺም እኮ ከዛ በኋላ እነዚህ ፊልሞች ሰራሽ ወደ 6 ፊልሞች ናቸው። ከዛ ከውድድሩም ከክሊፑም ከምንም በአንዴ ነው የጠፋሽው። እና ምንድን ነው ምክንያቱ? እዛ ሀገር ስትሄጂ እንደያ እንደዚህ አይደለም የሰራውንም ለማግኘት ያለው አካባቢው ምናምን አይመችም። ሌላ ህይወት ውስጥ ነው የምትገቢው እዛ ሄደሽ ይሄኛውን እዚህ ስትሆኚ ብዙ አክሰስ አለሽ ሁሉንም ነገር ለማግኘት ሰውንም ለማግኘት ዳይሬክተሮቹንም ለማግኘት ለመታየትም እድሉም ጊዜውም ይኖርሻል። እዛ ግን ስትሆኚ የተለያየ ነገር ነው የሚሆነው። ህይወት ሌላ አቅጣጫ ትይዛለች። እና በዛኛው አቅጣጫ ላይ ሆኜ ነው የጠፋሁት። ሰብሊ ትመለሳለች እግዚአብሔር ያውቃል። ከዛ ውጪ ደግሞ ሰብሊ የቤተሰብ ህይወቷ ምን ይመስላል? የቤተሰብ ህይወት በጣም ቆንጆ ነው። በህይወቴ እግዚአብሔርን ሁሌ የማመሰግንበት በቃ ደስተኛ ነኝ በህይወቴ። 3 ልጆች አሉኝ፣ ጥሩ ባል አለኝ እግዚአብሔር ይመስገን። አዎ ህይወት በጣም ጥሩ ነው ለኔ እግዚአብሔር ይመስገን። ባለቤትሽ እዚህ ሙያ ውስጥ ነው ያለ? አይደል፣ ሶፍትዌር ኢንጂነር ነው እሱ። አሜሪካን ኤርፎርስ ነው የሚሰራው፣ ሳይበር ሴኩሪቲ ላይ ነው የሚሰራው። እዚህ ሙያ ውስጥ ምንም የለበት፣ ምንም ገብቶበትም አያውቅም። አንቺ እንደምትሰሪ ሲያውቃል ግን መጀመሪያ አቅም ነበር። እዛ ነው እዚህ የተገናኛችሁት? ግን እዛ ነው የተገናኘ ነው። ግን የአንድ ሀገር ልጆች ነን። እሱም የደብረ ዘይት ልጅ ነው። የደብረ ዘይት ተፈላልጋችሁ ነው የተገናኛችሁት? ሳይሆን አይቀርም ወይስ አጋጣሚ? እንዴት አጋጣሚ ነበር? በምን አጋጣሚ ነበር እስቲ የተገናኛችሁት? አጋጣሚ ምሰራበት ቦታ መጥቶ ነው። ምሰራበት ቦታ መጣ፣ አየኝና በቃ ሚስቴ እሷ ነች ብሎ ለራሱ በአንዴ ማለት ነው። በቃ አየኝና በቃ ሚስቴ እሷ ነች ብሎ እንግዲህ በቃ የልቡ ሀሳብ ነበር። ትክክል ነበር። ቀንቶታል። እንኳን ደስ ያለ እንኳን ደስ አካል ያ እና ምንም ወያ የደብረ ዘይት ልጅ መሆኔን አያውቅም፣ አርቲስት መሆኔን አያውቅም እና ምን በቃ አጋጣሚ ሆኖ እግዚአብሔር። በኋላ ላይ ግን ሲያውቅ ምን ይላል? ሙያሽ ላይ ምን አይነት አስተያየት? ከረጅም ጊዜ በኋላ ነው ያወቀው። እኔም ደግሞ አርቲስት ነኝ እንደዚህ ምናምን ብዬ አልናገርም። እሱም ያንን ነገር የማየት እድል የለውም አልነበረውም በሰዓቱ ማለት ነው። እና አንድ ቀን ዴት አድርገን ኢንጌጅ ካረገኝ በኋላ ነው መሰለኝ ቤቴ ጋበዝኩት እና አማርኛ ሙቪ አይተህ ታውቃለህ ወይ አልኩት። አላውቅም አለኝ። እሺ ቆይ ጋብዝሃለሁ ምናምን ነገር አለ። ረጅም ጊዜ ነው የቆየሁት። ረጅም ጊዜ ነው የቆየሁ። ጣፈንታል ጋበሽ አንቺን ትመስላለች እያለ ያ ያለ እሱ መቼም አላወቅም። ምክንያቱም ብዙ ጊዜ ነው ዴት ያለ ነው አውርተሽው አታውቂም? አውርቼው አላውቅም። እና በቃ በጣም ገረመው
የሰራሽው ነገር ወደደ? አዎ ወደደው በጣም። የሚገርምሽ ነገር ሞዴሊንግ እንድሰራ ምናምን በጣም ያበረታታኝ ነበር። በዛ ሀገር ላይ ለምናት ሞክሪም እንደዚህ ነው እንደዛ ነው ምናምን ነው ነገር። በቃ ሽህኛው ደሞ ይሄኛው አዎ ይሄኛው ለልጅ በጣም ጊዜ መስጠት ፈልግ ነበር። ይዲሽን ካነሳሽ አያ ለመጀመሪያ ስትሄዳ ወደ አሜሪካ ስትሄጂ አቅ ነበርና አዎ ብቻሽን ነበር ሄድሽው? ልጅሽ ትንሽ ልጅ ነበረ። ብሩኬ አሁን በጣም ትልቅ ጎረምሳ ሆኗል። እና ከባድ ነበር ስትወጪ አስታውሳለሁ። መጀመሪያ በስራ ነበር የወጣሽው፣ ከዛ ነው በአጋጣሚ እዛ የቀረሽውና ከባድ ነበር ያ ጊዜ። እንዴት ታስታውሻለሽ? እንዴት አለፍሽው ያ ጊዜ? ለኔ በጣም በቃ በጣም ተፈተንኩበት ብዬ ምለው በቃ የመጀመሪያ ልጅ ነው። የመጀመሪያ ልጅ ነው። በጣም በቃ ካለኔ ማደር አይችልም ነበር። የወሰንኩት ውሳኔ ዛሬ ላይ ሆኜ ትክክል ቢሆንም በዛ በሰዓቱ ግን በቃ በጣም ነበር። እና ታዲያ ብሩኬ አሁን ምን ላይ ነው ያለው? ብሩኬ አሁን አድጓል፣ ትልቅ ልጅ ሆኗል። እግዚአብሔር ይመስገን አሁን 15 እንዳታስለቅሽ። እኔም ያቺ ጊዜ ሳስታውሳት ሁሌ የእናትና የልጅ ስቲል ፊል ያደርጋል። የሚገርምሽ ነገር ማሚ ለምንድን ነው ያቺን 3 ዓመት ለምን አልመጣሽም ሁሉ ይለኛል። የሚገርምሽ ነገር 3 ዓመት የተለያየ ነው። 3 ዓመት መጣ ለምን ላንተ እኮ ብዬ ነው በቃ ላንተ የተሻለ ትምህርት ቤት ልትሄድ ላንተ የተሻለ ህይወት እንዲኖር ምናምን ብዬ ስለው ማሚ እኔ ካንቺ ጋር መሆን ነው የምፈልገው። ካንቺ ጋር የነበረኝን በዛ ሰዓት የምናሳልፈውን ነገር ነው እንጂ የምፈልገው ይሄን ነገር አይደለም የምፈልገው ምናምን ይለኛል። እና ግን እግዚአብሔር ይመስገን አሁን በጣም ጎበዝ ተማሪ ነው። በአመት ቢያንስ 2 ወይ 3 አዋርድ ይዞ ይመጣል። በጣም እንዳየሽው በጣም ጓደኛዬ ነው። በጣም ክሎዝ ነን። እኩያውነናልና በቃ ይሰማኛል። እና ብሩኬ አሁን በጣም ትልቅ ልጅ ሆኗል። በጣም ሁለት እህቶች ተወልደውለታል። እምነትና ሩት ተወልደውለታል። ጥሩ አባት አለው እግዚአብሔር ይመስገን። በብዙ ነገር ሄልፕ የሚያደርገው ትንሳኤን በዚህ አጋጣሚ ባሌን በቃ በጣም አመስገን እፈልጋለሁ። ለእኔ ሳይሆን እግዚአብሔር ወደ እኔ ህይወት ያመጣው ለብሩክ ሲል ነው። በቃ ከነ እምነት በላይ ከብሩክ ጋር በጣም ክሎዝ ናቸው። በጣም ፍቅር ናቸው። አንዳንዴ ይገርመኛል ሳያቸው። እግዚአብሔር ከኔ ጋር ስለነበረ ያንን ሁሉ ነገር አለፍኩት። በቃ አልፈሽ መልካም ባላገኘሽ ሁለት ልጆች ተወለዱ። ሶስት ልጆች እናቶን ሰብሌ ወደ ስራ አትመለስም ካሁን በኋላ? እግዚአብሔር ያውቃል። እግዚአብሔር ከፈቀደ ይሆናል። አናፈቀሽም ግን አንቺ ራሱ? ይናፍቀኛል በጣም። እንዴ እዛ ጋር እኮ ያለው ፍቅሩ ምንም እኮ ማትተዋወቂ ሰው ነሽ እኮ መጥተሽ አብረሽ የምትሰሪው አብረሽ ትበያለሽ፣ ትጫወቻለሽ፣ ምን ትያለሽ፣ ሁሉ ነገርሽ ከልብሽ ስለሆነ የምታደርጊው ያ ፍቅር ራሱ ይናፍቃል። አሁን ከማን ከማን ጋር ትገናኛለሽ? በፊት ከነበሩት ውስጥ ያው ጁዬ የወሊት መንግስቱ መወለድ ቋንቋ ነው እህቴ ማለት ነች። ጁዬ አብሮን የሄደው ሄኒ ጓደኛችን ይሄን ያለ ከልዴ ጋም ያው እንገናኛለን። መሲ መሰረታሰን እንጠፍታለች። እሷም ትመጣለች እናገኛታለን። የት ናት ብለን ደግሞ እሷ ጋር እንሄዳለን። ወደኋላም ወደፊትም እየመጣን ከብዙ ጊዜ በኋላ እነዚህን ሁሉ ስራዎች የሰራችሁ ሰብሊ የት ናት ብለን ደብረ ዘይት ከተማ ቆንጆ ቆይታ አድርገን ነበረ። ከዚህ በኋላ ደግሞ ቆንጆ ስራ ይዘሽ የናፈቀሽ ተመልካች ጋር እንደምትመጪ ተስፋ አረጋለሁ። ጊዜሽን ሰጥተሽ እንዲህ ደስ የሚል ጨዋታ እንድንጫወት ስላደረግሽኝ አመሰግናለሁ። እኔም አመሰግናለሁ ሉላ፣ ያክብረሽ ጊዜሽን ሰጥተሽ ስላስታወሽኝም። እኔ ብቻ አይደለም ማስታወስሽ፣ በጣም ብዙ ነው የሚጠይቀው። የት ናቸው ስንል የሰውንም ጥያቄ ተንተርሰን ነው እኛ በተለይ እንዳልኩሽ የ90ዎቹ ጊዜ ይሄ ሳናቀው ነው እንደ ትላንትና ልፍ ያለብንና ብዙ ሰው የሚጠይቀውን ጥያቄ እንግዲህ በከፊሉም ቢሆን መልሻለሁ ብዬ አስባለሁ። እንግዲህ ከዚህ በኋላ ሰብሊ ደግሞ በስራ መጥታ እንደምናያት ተስፋ አረጋለሁ። ሰብለወንጌል ጸጋ፣ በተለያዩ ፊልሞች፣ ሙዚቃ ክሊፖች፣ በሞዴሊንግ ስራ ምናቃት ሰብለወንጌል የት ናት ብለን እዚህ ደብረ ዘይት ከተማ አግኝተናት ያደረግነው ቆይታ የተመለከታችሁን ይመስል ነበር። ሌሎች የቅዳሜን ከሰዓት ፕሮግራሞቻችን ይቀጥላሉ። መልካም ቆይታ።